ሄሎ እንዴት ናችሁ? ዌልካም ቱ ዲስ ቻናል። እንግዲህ ዛሬ ይዤላችሁ የመጣሁት ምንድነው? ፓይተን ኮመንትስ በፓይተን ምን ማለት ነው? እስኪ በፕሮግራሚንግ ላንጉዌጅ ኮመንት ማለት ምን ማለት ነው ታውቃላችሁ? ኦኬ። ስለዚህ ኮመንት ማለት commonly used clarify or explain codes ኮዳችን ለማብራራት የምንጠቀምባቸው ናቸው ማለት ነው። ስለዚህ ኮመንቶች በፕሮግራሚንግ ላንጉዌጅ የጻፍነውን ኮድ ለማብራራት የምንጠቀምባቸው ጽሁፎች ናቸው ማለት ነው። Comments are not interpreted by Python, meaning comments will not be executed. ስለዚህ በፓይተን ወይም ደግሞ በሌሎችም የፕሮግራሚንግ ላንጉዌጆች ኮመንት የምንላቸው ፕሪንት አይሆኑም ወይም ደግሞ ኢንተርፕሬት አይደረጉም፣ ግን ኮዳችን ላይ ይቀመጣሉ። ኤረር ወይም ደግሞ ሌሎች ችግሮች ሳይፈጥሩ ኮዳችን ላይ ይቀመጣሉ፣ ነገር ግን አይተረጉም ወይም ደግሞ ኢንተርፕሬትድ አይደረጉም። ሶ ኮመንትስ ማለት እንግዲህ ይሄ ነው ዴፊኒሽናቸው። እዚህ ጋር ማየት እንደምንችለው ሃሽታግ ምልክትን ነው የምንጠቀመው። ባይዘው አስቀድመን ሃሽታግ ምልክቷን እንጠቀማለን። ከዛ የምንፈልገውን ጽሁፍ ወይም ደግሞ የምንፈልገውን ካራክተር እናስገባለን ማለት ነው። ስለዚህ ይሄ የሚያገለግለን ኮድ ለምናደርግ እኛ የሆነ ሰዓት በኋላ ኮዳችን የጻፍነው ኮድ ሊጠፋብን ስለሚችል እንድናስታውሰው በምን አይነት መንገድ አልጎሪዝሙን እንደሰራ ነው ምናምን የመሳሰሉ ነገሮችን ለማስታወስ እንድንጠቀምበት። በሌላ በኩል ደግሞ ሌሎች ጓደኞቻችን ወይም ደግሞ ሌላ ሰው አፕዴት እንዲያደርገው የምንፈልግ ከሆነ ስለ ኮዳችን ማብራሪያ የምንሰጥበት ቦታ ነው ማለት ነው ኮመንት የምንለው። እዚህ ጋር እንደምናየው ኮመንትስ ሂር ይላል። አሁን ይህ ኮዳችን ነው ኮምፓይለራችን ነው ብለን እናስብና እዚህ ጋር ኤክስ አሳይን 3 ዋይ አሳይን 4 ፕሪንት ኤክስ ፕላስ ዋይ ሃሽታግ አድ ኤክስ ኤንድ ዋይ። አሁን ኤክስ እና ዋይን እየደመርን ነው እያልኩ ነው እዚህ ላይ። አሁን ኢንተርፕሬተሩ ኢንተርፕሬት ያደረገው ግን እኔ አሁን ወይም ደግሞ እናንተ እየገባችሁ ነው ማለት ነው። ስለዚህ አሁን እኔ ትራይት ዮርሰልፍ የሚለውን ነክቼ ራን ብለው እንትን ይላል ማለት ነው። ኤክስኪዩት የሚያደርግልኝ 7 አድርጎ ያወጣልኝ፣ ሌላ ጽሁፍ አይወጣም። ግን የኮዳችን አካል የሆነው ኮዳችን ውስጥ እዚህ ጋም በኮመንት አለ፣ ኤክስኪዩት አይሆንም ማለት ነው። ሌላው ሲንግል ላይን ኮመንት ምን ማለት ነው? ሲንግል ላይን ኮመንት የምንለው ስታርትስ ዊዝ ሃሽ ካራክተር፣ በዚህ ሃሽ ካራክተር ነው የሚጀምረው እና እዚህ ጋር እንደምታዩት ሲንግል ላይን ኮመንትስ እንዲሁ ይጻፋሉ ማለት ነው። እና ፕሪንት ሄሎ ወርልድ ብዬ ስጽፈው ልክ ላይ እንዳየ ነው እንደዚህኛው ሁሉ እዚህ ጋር ሄሎ ወርልድ ነው ብቻ ይወጣልኛል ማለት ነው። ሌላው መልቲፕል ላይን ኮመንትስ ደግሞ እንዴት ነው? ቱ ራይት ኢን መልቲፕል ላይንስ ሲምፕሊ ዩዝ መልቲፕል ሲንግል ላይን ኮመንትስ። የስ ኢትስ ሲሪየስ ካንት ዩ ቢሊቭ። ሶ እዚህ ጋር ደጋግመን ሲንግል ላይን ኮመንቶችን መጻፍ ነው ማለት ነው። በቃ ሚስጥር የለውም። እና ኮመንት ኤክስፕሌን ለማድረግ የምንጠቀምባቸው ናቸው። ሃሽታግ ምልክትን ነው የምናስቀድመው፣ ኮዳችን ለማብራራት ነው የምንጠቀመው። አለቀ። እና የዛሬ ክላሳችን ይሄን ይመስል ነበር። በቀጣይ እስከምንገናኝ ላይክ፣ ሰብስክራይብ አድርጉ። እወዳችኋለሁ። ባይ